የምንችለውን ሁሉ አድርገን ሀገራችንን ከፍ ማድረግ ኢትዮጵያን ከፍ ማድረግ ነው እናስበው። ይሄን አፍሪካ ዋንጫ ደግሞ ሁላችንም የምንመኘው ነገር ነው። በእድሜያችን አርገ ነው ስለማናቅ ሙሉ ለሙሉ ወደ ውጤት ነው ውጤት ብቻ ነው ማሸነፍ ነው ማሸነፍ ብቻ ነው። ኮች ኮች ዝግጅት ከጀመረን ጊዜ አንስቶ ትሬኒንጋችንን በአግባቡ እየሰራን ነው። አሰልጣኞቻችንም የሚሰጡንን ነገር ለመተግበር እየሞከርን ነው። ያው ባለው ሁኔታ ለወዳጅነት ጨዋታዎችን ለመጫወት እየሞከርን ነው። ምንም እንኳን የወዳጅነት ጨዋታ ባናገኝም ግን ያለንን አጋጣሚ አሰልጣኞቻችን በሚችሉት ሁሉ እኛን እያገዙ ነው። የተሻለ ነገር ለማምጣትም ቡድን ውስጥም ያለው መነሳሳትና አንድነት ጥሩ ነው ያለው። ስሜ መዲና ወል ይባላል። በአሁን ሰዓት የኢትዮጵያ ንግድ ባንክ ተጫዋች ሲሆን ከዚህ ቀደም የመከላከያና የቅድስት ሰማርያም ዩኒቨርሲቲ ተጫዋች ነበርኩኝ። አሁን ላይ ያው ለሀገር ለኢትዮጵያ ብሔራዊ ቡድን እየጮኩ እገኛለሁ። የሀገራችን ቲም በጣም የተሻሉ ቲሞች አሉ። ከባለንት እዛ ምስራቅ አፍሪካ ሄጄ ባየኋቸው ቲሞች አንጻር የእኛ ሀገር ፉክክር የተሻለና ጠንከር ያለ ፉክክር አለ። እስካሁን ቲሙ ያለው ነገር በጣም ደስ ይላል። ኮቾችም የሚሰጡን ነገር በክላስም ደረጃ በግሩፕም በቲምም የሚሰጡ ነገሮች በጣም አሪፍ ነው። ይሄ ሲነሮች ያሉበትም ነው። ይሄን ውድድሩን ብቻ ካላደረግን ወደ 2 ዓመት ሆኖናል። አሁን ኮሮና ምናምን ነበረ እና ይሄ አድቫንቴጅ ለመጠቀም ነው የምንሄደው። ሙሉ ለሙሉ ቲሙ ይሄን እድል ለመጠቀምና ለመጠቀም ብቻ ነው። ምክንያቱም አሁን ትዌኒው ላይም ውጤታማ እየሆነን ነው በብሔራዊ ቡድን ደረጃ፣ በወንዶችም እንደዚሁ ያው እግዚአብሔር እየረዳን ነው ብዬ ነው የማስበው። ና በዚሁ ያው ዝግጅታችን እንደምታዩ በጣም አሪፍ ነው። ቲሙ ስፕሪቱ በጣም ደስ ይላል፣ አንድነት አለው እና በዚህ ቲም ውጤታማ እንደምንሆን ሙሉ እምነት አለኝ። እንደ ቡድን ሁሉም ሰው ይሄ ቁጭት አለበት ብዬ ነው የማስበው። ደግሞም እንደዛ አይነት ስሜት ነው ያለው። ለምን ሁል ጊዜ እናወራለን፣ እንነጋገራለን። ሁላችንም ውስጥ ያለው ስሜት ያ ነው። ይሄ ትውልድ ደግሞ የተሻለ ነገር ሰርቶ ከዚህ በፊት ታላላቆቻችን የሰሩትን ታሪክ እኛም በድጋሚ መስራት እንፈልጋለን። ይህንን እድል ደግሞ ማባከን አንፈልግም። በተቻለ አቅም የምንችለውን ሁሉ አድርገን ሀገራችንን ከፍ ማድረግ ኢትዮጵያን ከፍ ማድረግ ነው የምናስበው። እንግዲህ እስከ የአፍሪካ ዋንጫ ከተሳተፍን ወደ 9 ዓመት ሆኖናል። ያን ታሪክ ደግሞ መቀየር እንፈልጋለን። በቅርብ ደግሞ ዋሊያዎቹ የሰሩት ታሪክ እኛንም ያነሳሳናል ብዬ አስባለሁ። እንደ ናሽናል ቲም መዘጋጀት ያለብን ደረጃ ድረስ በደንብ ተዘጋጅተናል ብዬ አስባለሁ። ያው በጣም ወኔ ያለ የተሻለ ነገር መስራት ማናችንም እንፈልጋለን። ይህን አፍሪካ ዋንጫ ደግሞ ሁላችንም የምንመኘው ነገር ነው። በእድሜያችን አርገ ነው ስለማናቅ ያን ነገር ለማሳካት ሁላችንም ጥረን እየሰራን ነው። ያው ካላጋት ጥሩ ነገር እናደርጋለን ብዬ አስባለሁ። እኔ አረንጋሽ በግላው ብዙ ህልም ያላት ልጅ ነች። ያው ድሮ ስንመጣ ብዙ የልጅነት እንትንም ስላለ ዝም ብለ መተን ብዙ ባንጫወት ክስ ፍራንስ ውስጥ ነው የምንሄደው። አሁን ግን ሙሉ ለሙሉ ኃላፊነት መውሰድ ነው ፈልገው። ምክንያቱም ማገልገል መጫወት ለሀገሬ የተሻለ ነገር ለማድረግ ነው። ምክንያቱም መጫወትና መጫወት ብቻ ነው የማስበው። ስኬትና ስኬት የማሸነፍ ስሜት ነው በውስጥ ያለው እና ያንን ለማድረግ ነው አረጋሽ የምትሰራው። ከአመበታችም ንግድ ባንክም የነበርን ልጆች ከውድድር ነው የመጣ ነው። በተለይ የውድድር ኤክስፒሪየንስ በጣም ይጠቅማል። ዝም ብለን ከተቀመጥንበት ብንመጣ ያን ያክል የምንፈልገውን ያክል ልንሰራ ወይም ደግሞ ልናሳካ አንችልም ብዬ አስባለሁ። ይህ ውድድር መኖሩ ከአመበታችም ይሄ ውድድር የምስራቅ አፍሪካውም የክለቦች ሻምፒዮና መኖሩ ጥሩ መነሳሳትን ፈጥሯል። ሴቶች እግር ኳስ ላይም የተሻለ ነገሮችን መነሳሳት ስለፈጠረ ያ መነቃቃት እዚህም ደግሞ መጥቷል እና ሁላችንም ደግሞ ባለን አቅም ተሰባስበን ጥሩ ነገር ለማሳየት እየጣርን ናሽናል ቲሙ ምንም ይሄ የምንለው ነገር የለም። ሙሉ ለሙሉ ወደ ውጤትና ውጤት ብቻ ነው ማሸነፍና ማሸነፍ ብቻ ነው። ምክንያቱም ያ ነው የሚያስፈልገን እና ያው ውጤት ነው የሚያስፈልገን። ለዛ ዝግጁ ነን ብዬ ነው የማስበው። አብዛኛው እዚህ ጋር ኢንተርናሽናል ውድድር ያደረጉ ልጆች ናቸው። ቢሆንም ብዙ ጊዜ እኛ ኢትዮጵያ ውስጥ ከጌም ብዙ እንርቃለን። ምክንያቱም እረፍት ነው የሚበዛው። ያንን ነገር ብናሻሽል፣ ቶሎ ቶሎ ውድድር ብናደርግ ይበልጥ የኢንተርናሽናል ውድድሮችን ብናገኝ ይበልጥ እና አሪፍ አድቫንቴጅ አለን ብዬ ነው የማስበው። ያለን ስሜት ጥሩ ነው ማለት ይህን ስሜት ማጥፋት የለብንም። ሁላችንም ተጫዋቹም ኮችንግ ስታፉ ያለው ስሜት ጥሩ ስለሆነ ይህንን ስሜት ጠብቆ መሄድ ነው ለዛ ነገር የሚያበቃን ብዬ አስባለሁ። ስለዚህ ስሜታችን መጠበቅ አለብን።